ጊዜ ሱፐርስቲሽስ አመለካከቶች ይሆነ እግዚአብሔራዊ የሚመስሉ ግን እግዚአብሔራዊ ያልሆኑ አስተሳሰቦች ክርስቲያኖች ልብና አምሮስ ገብተው ቁጭ ብለዋል ተአምራት ተጠባባቂ ትንቢት ተጠባባቂ ተስፋ ተጠባባቂ ምናምን ምናምን ሆነን ተቀምጣዋል እግዚአብሔር ደግሞ እነዚህ ነገሮች እንድንጠብቃቸው አይፈልግም መጽሐፍ ቅዱስ እንዲህ ብሎ ይነግረናል አሁንም ወደ መልእክት ይርሳል መጣውላችሁ ኤፌሶን 4 ላይ ነኝ ያለሁት ቁጥር 17 ጀምሬ ነው ማነበው እንደዚህ ይላል እንግዲህ አህዛብ በአምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ላለሁ በጌታም ሆኜ መሰክራለሁ እነርሱ ባለማወቃቸው ጠንቅ አንድ ሰው እስቲ ከኔ ጋር ይበለው ባለማወቃቸው ጠንቅ ባለማወቃቸው ማንን ሲባል እግዚአብሔርን ባለማወቃቸው ጠንቅ በልባቸው ደንዳንነት ጠንቅ ልቡናቸው ጨለመ ይቀጥላል ከእግዚአብሔርም ሕይወት ራቁ ደንዝዘው በመመኘት ርኩሰትን ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ እናንተ ግን ክርስቶስን እንደዚህ አልተማራችሁት ሁላችሁም ከኔ ጋር አብራችሁ እናንተ ግን ክርስቶስን እንደዚህ ምን አላላችሁ አልተማራችሁ በርግጥ ሰምታችሁታል በእውነትም በኢየሱስ እንዳለች በርሱ ተመራችኋል ፊተኛው ኑሯችሁን ያያሰባችሁ እንደሚያታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ ቀና በሉ ከኔ ጋር ምን አላችሁ ኢየሱስን እንዴት ተማራችሁት አላችሁ ኢየሱስን እንዴት ገባችሁ ኢየሱስ እንዴት ተረዳችሁት በኢየሱስ እንዴት መኖር ቻላችሁ ምክንያቱም የእግዚአብሔር ዓላማ በጥቂቶቻችን አገልግሎት ያደረገ ተቀማጭ ወይ ተደማጭ ወይንም ደግሞ ምእመን የሚሆን ህዝብ ማብዛት የእግዚአብሔር ዓላማ አይደለም የእግዚአብሔር ዓላማ በልጆቹ ሁሉ ፈቃዱን መፈጸምና ማድረግ ነው አሜን ነው ስለዚህ ይሄንን ወደ ምን ሰራበትና ወደ ምን አደርግበት መንፈሳዊ ክልል አቅምን ድንገባ እግዚአብሔር ይፈልጋል there has to be a change of a heart convictions በኋላ ላይ እናነሳዋለን እንደዚህ አላቸው በዚህ ዓለማወቅ ጠንቅ ምክንያት ማንን ዓለማወቅ ምን ዓለማወቅ መጽሐፍ ቅዱስ ኢዮብ መጽሐፍ ላይ እንደዚህ ብሎ ይናገራል ሰማይ በምድር እንዴት እንደሚሰለጥን ታውቃለህ በዓለማወቅ ጠንቃል ኢዮብ ዘመኑን በሙሉ በጣም በጣም ሲሰቃይ የነበረበት ዘመን የተበላሸበት ጸሎቱ እንዳይመለስ ህይወቱ እንዳይባረክ እንቅፋት የሆነበት ሲሪየስ ጉዳይ ነበረው አጋንንቶች አይደሉ አከታጆን አይነ ጥላ ምናምን አይደለም ይሄ ሟርት ምናምን ጥንቆላ አይደለም ኢዮብ ጋር ችግር ነበር እግዚአብሔርን እንደሚያቁ የሚናገሩ ሰዎች ሶስት ጓደኞች መጥተው ኢዮብ በሚያልፍበት ጎዳና ላይ ከኢዮብ ጋር ይከራከራሉ አንተ እንደዚህ አይነት ህይወት ልኖር አይገባም አንተ የበረከት ሰው ነህ የጥበብ ሰው ነህ የኃይል ሰው ነህ እግዚአብሔር ከርሱ ጋር ያለ ሰው ነህ ዛሬ የወረድክበት ማቅ ካንተ የመጣበት የሆነ ስተት አላሉ እኔ ደግሞ አልመጣም እኔ ራሴን አቃለው ይያል ይከራከራቸው ምራፍ 38 ላይ ግን እግዚአብሔር መጣና እንደዚህ አለው ኢዮብ አለው እንዳልመልስልህ እንዳልሰራም እንዳልፈውስህ ባንተም የጀመርኩት እንዳልጨርስ እጄን ያስከው ሰማይን በላይ ላይ የዘጋው ከምድር ጋር ክርክር ጀመረ እውቀትን የሚያጨልም ንግግር ከየት አመጣ ወያ ልክ ጌታ ሲናገረው እንደ መጽሐፍ ቅዱስ አዋቂዎች ኢዮብ መከራውን ያሳለፈው 9 ወራት እንደሆነ ይነገራል 9 ወር በሙሉ ኢዮብ ከመልስ ርቆ የኖረው እግዚአብሔር የ9 ወር የስቃይ ዘመን ስለመደበለት አለበት ከእግዚአብሔር ጋር የሚከራከርበትን ነገር አበላሹበት ስለዚህ ኢዮብ ጋር የነበረ አንድ ብስጭት ነበር ንዴት ነበር እኔ ራሴን አውቃለሁ ጌታዬን አውቃለሁ እንዴት እየፈራሁት እንደኖርኩ አውቃለሁ ለምንድን ነው እንዲህ አይነት ህይወት የሚኖረኛል ምክንያቱም እሱ በበረከቱ ዘመን ሲኖር አገር ሁሉ እግዚአብሔር ከሰው ጋር ሲሆን ያለውን ህይወት ያይ ነበር ኢዮብ ምንም አንድ ቀን ታምራት አርጎ ያቀ ለአንድ ሰው በሽተኛ ጸልዮ ያቀ እግዚአብሔር ከሱ ጋር ለመኖር በልሳን ተናግሮ ያቀ ግን የሚኖረው ህይወት አገሪቷን ሁሉ አስገዝቶታል አሜን ይሁንልን በሚኖርበት ዘመን በሙሉ ጆሮ ሁሉ ያደምጣዋል የእግዚአብሔር ሞገስ ከሱ ጋር አለ የእግዚአብሔር ህልውና ከሱ ጋር አለ እግዚአብሔር በህይወቱ ተገልጦ ይኖራል ይሄ እግዚአብሔር ደግሞ በሁላችንም በእያለንበት ሰፈር ሁሉ ዓለምን ሁሉ እየኮነነ ከራሱ ጋር ሊያስታርቅ የወንጌል ባለ አደራዎች አድርጎ አስቀምጧል ጥያቄው ይሄ እንደዚህ ነው ክርስቶስን እንዴት ተማርክ How are you operating in Christ የኢዮብ ጥያቄ እግዚአብሔር ሲያነሳለት ወዲያው ደነገጠ ኢዮብ ራሴን እንቃለው ጅን ባፌ ላይ ጭናለው በቃ እኔ እንደዚህ ነኝ አለ ተነሳ ወገብን ታጠቅ እንደ ሰው ነገር እናገራለሁ አንተም ትመልሳለህ ስትናገር የነበረውን ነገር በሙሉ መልሰት አስተካክላለህ አለው እግዚአብሔር
ايوب كذا بحالا اغزيابير 3 مراف سبكو اندزي قالو اوراريسن سفطر نبركال بتام بتام طليق اوقات ينبرو سو اندورو تاقالاچو كواكبتن ساسمرى نبرك ان ازو لبس سالبساچو نبرك وهان سفطرو نبرك مدرن بيبس لاي سادرغاز نبرك ين نبركال اونت نو راسي نقالو انزي سوج كاغزيابير كميسرابت كلل وسط اوتتهوت يالكو مسروت يتكراكرا يمياوقو نغر برسو زند منم ستات اندي لياسبا اغزيابير كزي اوطا اغزيابير لي ناغرو سيجمر كن ودياو اوق كسوست مرافات بوالا مراف 42 لاي راسين نقال انت حساب هايكلكل فصمو فقاد هايكلكل بلو لاغزيابير مسغانا سيجمر كذا ولا ايوب غات امرات جمر عند بوتا لاي ببيتا كريستيانوس عند يهيوت كواليتي ممطات አለበت يميابرا كريستنا يميمار كريستنا يمياشنف كريستنا غرا يمايغابا كريستنا بنجر كله لاي زيابيرن صغانا اونت يميلبس كريستنا لعالم يمايمبركك كريستنا لنورو اجون يمايسط كريستنا لسغاوينت بوتا يليلو كريستنا هاليلويا املاكو زيابير اندهونه بمينورو يميغلط سما يغباو لمياوقو اونت ودغرا ودقني يمايل ياملاكو سمبلايو لا يتطرا يمياسدب كريستنا يبزالاچو ايه اونت ياسفلغنا كيت متى سيبال there is one issue عند تنقال من سيبال بالماوق رومي مصامرا فاند لا يراچو تملكتو اندزي لا اغزيابير ليتاوق اندميغباو بالماوقاچو تنق مكنيات كاغزيابير هيوت راب يغزيابير هيوت كاللين اهو نهن سنناجر بكريستنا عالموس بزو كركروس لنغبا انشلال يغزيابير هيوت اني نغا كال مصاف قدس اندزي لا بمنم تامر ود سيسنينت لبي لي هيدا يچل يغزيابير هيوت اني غا كال بمنم عينس ود عالماوينت لبي لي هيدا يچل يغزيابير هيوت اني غا كال بمنم عينه كمنفس قدس غارا ينورك بمنم عينت هنيتا كعالماوينت غارا لدرادر አልችልም اندياوم ازي غا يالو يغزيابير هيوت بيتينياوم چلما لا يابرال هاليلويا ايه هيوت اسكيمت ادرس መጻፍ እንደዚህ ይላል ለገላትያ ሰዎች እንደዚህ ያላችሁ ክርስቶስን መጀመሪያ ተመራችሁት ነበር ከዛስ በኋላ መተዋጠፉባችሁ ስለዚህ ህይወታችሁ ተበራረዘ ከዛስ እንደዚህ ያለ ጳውሎስ እንደገና ክርስቶስ በህይወታችሁ እስኪሳል ድረስ ምጥይቶኛል ጨንቆኛል የትኛው ህይወት ይባል ይሄ የሚያሸነፈው ህይወት ሃሌሉያ ይሄ በእውቀት እየጠለቀ በእግዚአብሔር ጥበብ እየጠለቀ በመንፈሳዊነት እየጠለቀ የሚሄደው ህይወት አንድ ጠንቅ አለ አለን መጻፍ ቅዱስ ይላል የዓለማመን ጠንቅ የዓለማወቅ ጠንቅ የዓለመታዘዝ ጠንቅ ሄዳችሁ ተመልከቱ በአለመታዘዛቸው ጠንቅ ምክንያት ወደ እግዚአብሔር ተስፋ አልገቡ ወደ እግዚአብሔር ፍጻሜ አልገቡ ወደ እግዚአብሔር ረፍት አልገቡ ለምንድን ነው እግዚአብሔር የራቀ መሰለል there is one problem and ጠንቅ አለ መንፈሳዊ ጠንቅ ምን ሲባል ይሄ የልብ ርግጠኝነትን ያሳጣ በነፍሳችን ላይ የተንጠለጠለ ዕውቀት ሆኖ ግን ያነቀ ማለት ነው እንደዚህ ይላል ዕብራውያን 6 ላይ እግዚአብሔር ለአብርሃም እንደዚህ አለው እየባረከው ባርካለሁ እያበዛው አበዛለሁ ይሄንን ተስፋ ቃል ግን ለመኖር አብርሃም እርግጠኝነት አጣ አግዙኝና በሉስ እርግጠኝነት ምን ማለት መሰላችሁ የትኛውም አይነት ሪዝኖች ምክንያቶች ሊይዙት የማይችል በውስጣችን ያለ ኮንፊደንስ ማለት አብርሃምን እግዚአብሔር የሰጠው ተስፋ ቃል ባርካለሁ አበዛለሁ በመድርም ላይ ደግሞ አንተ የምድር ሁሉ በረከት ምክንያት እንድትሆን አደርጋለሁ ሲለው ይሄንን ተስፋ ለማያዝ አብርሃም እንዲው ስላቃተው አለ እግዚአብሔር እንደዚህ አለ ከርሱ የሚበልጥ ስለሌለ አንድ ግል ጠይቃችሁ ምለን እናቃለን አስምለን እናቃለን ለክነኝ ምን ነው ለክነኝ ንግባባ ለምንድን ነው ምን ምለው ምን ለመሆን ነው አስቱዬ አመጣልሻለሁ ካልኳት በእውነት ትለኛለች አይደል እኔም እጇን ቹአ አረግና አመጣለሁ አይደል ከጨረቃ አልመጣችሁ ልክ ነኝ እምንማ ማለባቸው ጉዳዮች አሉ አንዳንድ ጊዜ ለምሳሌ ጋብቻ ላይ ወደ ጋብቻ ሲመጣ ከተዋደዱበት ጊዜ ጀምሮ ጮኛሞቹ በየሰከንዱ ወድሻለሁ ይባባላሉ ብቻ ተስፋ አረጋለሁ ይባባላሉ ብዬ እኔ ያረግ ስለነበር ማለት ነው አሁንም አረጋለሁ ግን እነሱም ያረጋሉ ብዬ ተስፋ አረጋለሁ እና ለምሳሌ ሁለት አመት በጮኝነት የቆዩ በጣም እንደሚዋደዱ መዋደዳቸው እየጨመረ እንደሄደ መታቋቸው ሙሽሮች ወይም ጮኛሞች ወደ ጋብቻ ፕሮግራም ጋር መጥተው እኔ ስጠይቃቸው ተወዳታለ ምናምን ስለው እንዴ ጠይቃት እንጂ ፓስተር አሱ
سنت عمت مولو عند مودات عند نجركوا تايكا يلاندي عند سكارة تك الله شو تعمل لسه ودنا فور كنا منوصلك يمارو غاب تشابنا أي هون ما سوست عمت بتشوني أنا بيكو أسلمت بتشوني أنا بيكو يو يكورتو كان سيمتا محل مي جابو بكان سيمتا فكرة شون لما تم سيت أيكو عند زاري أرجو من زار أو بلوي بيجوا بس سنت تايكا لش أنتش أو سنت عمت مولو عند نجركوا تيجا بتيكس بريميل بمن أمن أتلم سنت بوست كردا لو أتلم محل لا قاسي متى ونتني يا مهونو لما رجعت قد جنو لكني أجزي أبي ريوش زن سوونه أرى الاسماء شو سوونه وعي ما مالي أسفل لقال أسفل لقال إبراهيم سدس كن إن دزينا قرنا يمايش واش يماي لوت بهولة تعافي على هون تصفى قال أجزي أبي نزيل إيه باركو بارك هاللو إيه بزاو أبزالو على النا إبراهيم لزيل أجزي أبي تصفى من لاش عطا رقد أني نثارته conviction عطا أقام عطا أقام عطا سلازي إخيار عند زيالة بمحل لا بمكان كل جنب إخيار كسر النبل اللي من السيل سلالي له براسو على النت يانا سالني علىو إخيار كاتش جرال ليالا نار لمير إخيار متتو يمين نجار أبارك حاله أبزح حاله إندي أدرج الحاله إندي أدرج الحاله يالا نشوج بزوج زيني بتلاقي يقعد أميوج يسوي يترتر هيوتون بتلاقي يمنع راجين تطيع كله أكله بزوج زيني حاله لقد تجد ان تكون لديك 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 የእግዚአብሔርን እውነት እርግጥነት በውስጣችን እናውቀዘን እርግጠኝነቶቻችን ኮንቪክሽናችን በልባችን ላይ ስለሚኖረው ሰፈር ነው የሚያወራ እርግጠኛ ለመሆን እግዚአብሔር ይፈልጋል ለምን ሲባል የተስፋውን ቃል ከመያዝ ይሸሸናል በዚህ ሀገር ቋንቋ ላውራው ከተስፋው ቃል ራናዌ ያረገን ብዙ ነን ራናዌ ስለሚገባን ማለት ነው ለምን ሲባል ወደ ተስፋው ቃል ለመግባት እግዚአብሔርን ተስፋ ለመኖር من يسفل لقال سيبارك مصاف اندازي لان بكزيابير تسفاك على ارقد اني هون من هون ارقد اني ارقد اني نتكال لا يكزيابير قال بهيوته ممولاتي جمران مسراتي جمران مفساسي جمران كزيابير بيمين لك نقروش لاي هلو من كساكسي جمران كسماي غارة مرامت جمران لا يكرسوس يسوس قال هل كزي بدك اما زامورتو لبوس چقرين برو من مسالاتو لما سالي متانا يسوس كرسوس لاليت مولو سيات امدو عدرو واتلاي مرب سي سبس ودرسنا يسوس كاستمارا بوحالا اسالم ياز نبر يفلغاچو تالاچ او سيلو فكك ارغونا طالو مرباچو سيلاچو بيدروس وديا بنسلت اي مسلم غير اندنيا اسام يازو بلليت برهان بليلبت مرب سنتر سلم يايو اساوچ يغبال ሁለተኛ አሁን ወለሌ ያለ ጻሃይ መጥቷል ጻሃይ ሲመጣ ደግሞ አሳዎች ወዴት እንደሚሉ እናውቃለን ወደ ባህር ረጅም ርቀት ይወርዳሉ ስለዚህ ጌታ ኢየሱስ አይመስልም ለሊቱን ሙሉ ለፍተናል ኢየሱስ አልተከራከረም እንዲህ ብላችሁ አስቡ ጴጥሮስ አይመስልም ብሎ ያለው ቦታ ላይ ቆሞ ቢሆን ነው ሉቃስ 24 ላይ እንደዚህ ይላል ኢየሱስ ክርስቶስ የሚናገረው ቃል ቅዠት መሰላቸው ማለት በምን ያስቡት በምን ያውጡት በምን ያምጡት ይሄ ቃል ሊፈጸም እንደሚችል ተስፋውን ቃል ከመያዝ ይሸሸናል ማለት ወደ እግዚአብሔር ቃል ለመግባት በጣም ኃይለኛ የእምነት ንፋስ ተጋድሎዎች ውስጥ አለ ይሄን ለመውረስ የሚያስፈልገን ነገር አለ እንዴት እንውረስ እንዴት እንምጣ ወደዚህ እውነት ክብር ለኢየሱስ ይሁን መጽሐፍ እንደዚህ ነው ኢየሱስን እንዴት ተማራችሁ እንዴት ተማራችሁ